سلام انديت ناتشو دنا سنبتاتشو وي زاري دمو متتشالو تملشي زاري با اديس مرعف نو منجمرو بالفو غزي نداورا ناتشو اربع مرافوچ ينورونال بتلاي رسو گدايوش لاي مناورا باچو نا يمجمرياو اندو مرعف ماننت يبالال ماننت لاي راساچن لاي يبلط كلهم مت راسني مسريا بروغرام اندمو هونو راساچنن منسرابس نو گن ايهنياو كفل وي ماننت ميلو مرعف مياتكورو የራሳችንን ፐርሰናሊቲ ወይም ስብዕናችንን የበለጠ ምናጎለብትበት የተሻለ ምን ሆንበት ነው ራሳችን ላይ ምንሰራበት ነው ከዛ ሌሎቹ ደግሞ ሶስቱ ተጨማሪ ምናረጋቸው ክህሎቶችን ምናዳብርበት በተለያዩ ዋና ዋና በሚባሉ የህይወት ክፍሎቻችን ላይ ምንሰራበት ነው የሚሆነው ሶ ይሄ መሰረቱ የሆነው ማንነታችን ላይ ምንሰራበት ምዕራፍ ነው ማንነት ብየዋለሁ በዚህ ማንነት በሚባል ምዕራፍ ውስጥ የተለያዩ ማንነታችን ላይ ልንሰራቸው የሚገቡ ለናስተምር ራሳችንን ለናስተምር የሚገባ ሐሳቦችን ያነሳን እንወያያለን ወይም ደግሞ እነግራቸዋለሁና ተጠቃለው ተጠርቅ ይጣራቀሙና ክፍሎቹ እንዳለ በአንድ መድብል ወይም ደግሞ በአንድ በቻናሉስ ባለ አንድ ፕሌሊስት እናስቀምጣቸዋለን ማለት ነው ሌሎቹንም እንደዛ ከስለዚህ ምክንያቱ ደግሞ ይሄን እናረጋው ወደ ኋላ የተመለሳችሁ ማየት ከፈለጋችሁ ማስተዋወስ ከፈለጋችሁ በቀላሉ ማግኘት እንድትችሉት ማለት ነው ዛሬ የመጀመሪያው የማንነት ምዕራፋችን ክፍል ምንሰራ ወይም ምናወራቸው ነገሮች ስለ ኢጎ ይባላል ኢጎ ነው ብዙ ጊዜ ይሄን ቃል ምናቀው ይመስለኛል ሰዎች ይላሉ ኢጎ ተንጫጫ ኢጎ ተንጫጫ ሲባል እንሰማለን የሆነ ማንጠብቃቸው ነገሮች ላይ ሰዎችን ስናይ በባህሪ ኢጎ ብለን በቃ እንገልጻለን እና ኢጎ ነው ኢጎ ነው እንደዚህ ሆኖ የሚል ነገር አለና እስቲ ምንድነው ኢጎ በሰረታዊ ነገሮቹን بنናቃቸው መጀመሪያ ጥሩ ነው ከዛ በኋላ እንዴት አርገን ማስተካከል እንችላለን ወደሚለው እንድንሄድ መጀመር በትርጓሜ بنናቃቸው ጥሩ ስለሆነ ወደ ኢጎ ከመምጣቲ በፊት ኢጎ መነሻው ባለፉት ትምህርቶች ላይ ወይም ቪዲዮዎች ላይ ስለ ኮንሺየስ ስለ አንኮንሺየስ እና ፕሪኮንሺየስ ቢይ ደመነብስ ለቀና የነቀ አይምሮና እንደዚሁ ደግሞ በመንቅላት ላይ ያለ አይምሮ ብለን አስበን ሶስት ክፍሎችን ብለን ደረጃዎች ብለን ስናወራ ነበርና እነሱን ላይ ወደዛ መመለስ ያስፈልገኛል ምክንያቱም ከዛ ስለሆነ የሚመነጨው ይሄ ኢጎ የምትለዋ ነገር ሐሳቧ የሚነሳው ከዚህ ስለሆነ እሱን ትንሽ እንደመጀመሪያ ነካደርገውና ከዛ በኋላ በጥልቀት ደግሞ ወደ ኢጎ የሚለውን ሐሳብ እናወራለን ይሄ ኢጎ ሚሎ ሐሳብ በፊት ያሉት እነዚህ ሶስት መነሻ ሐሳቦችን የተረዳው ባለፈውም እንዳልኳችሁ ሲግመንት ፍሩድ የሚባል የስነ ልቦና የአይምሮ ሰው የሚያስም ሐኪም የነበረ ነው በ1920ዎቹ 1923 1920 እንደዚህ አካባቢ በፈረንጆቹ አቆጣጥር ነው ይሄንን ጽንሰ ሐሳብ ያመጣውና ባለፈው ሳውራ እንደውም 50ዎቹ 60ዎቹ ስለነበረ ይዛኒ በጣም ክርክር ስለነበረበት ነው የዛን ጊዜ ተቀስኩት እንጂ ይሄን ሐሳብ አንስቶ በደንብ ጽንሰ ሐሳቡን ያወራበት የነበረው ወይም የገለጸው በ1923 እንደ ፈረንጆቹ አቆጣጥር ነውና ብዙን ጊዜ በተለይ ያሁኑ ያዲሱ ስነ ልቦና የሚሰሩ ብዙ ሰዎች የሱን ሐሳብ ይኮነኑታል የሚቃወሙታሉ አብዛኛዎቹ ሞደርን ሳይኮሎጂዎቹ በጣም ወይም ስነ ልቦና የሚሰሩት ይቃወሙታል እንደዚሁም ደግሞ የሱንም ሐሳብ የሚቀበሉ በሱም ላይ የሚሄዱ አሉ አሁን እኔ የሱን ሐሳብ መቀበል አለመቀበል ሳይሆን ይሄ ኡነታዎቹን ይሄ ጽንሰ ሐሳቡ ላይ ኢጎ የምትለዋንም ቃል ያመጣው እሱ ስለሆነ ወይም እሱ ስለሆነ ያስረዳው ወደዛ ከመሄዳችን በፊት ይሄን ስለ ኮንሺየስ ወይም ራሳችን ሳናቅ በደመነፍስ ምናረጋቸው ደመነፍስ ወይም በነቃ አይምሮአችን ምናረጋውን ነገር እሱ ስለሆነ ትንታኔ ሰጠው ከሱ መነሻ ባደርግ ጥሩ ነው በሚል ነው ስለዚህ በሱ ሐሳብ መሰረት
النزي unconscious ميبالو ويم دمو دم نفس ميبالو هون سوست درجة اللو بلنا اللي مجمرينك أو أي مراتشن كفل على هي ماس بيالبت سميتاتشن يالبت منك أو جنزابي يالو يعني مراتشن كفل ما لسنو جنزابي يالو أنين دزينا يبلن راساتشن من جلس بيت من نودون من تلاون منك بيت من نيد بيت من ناس ميسبو يعني مراتشن كفل ما لسنو بدم جنزابي وستيكتتني يعني مراتشن كفل كأي مراتشن تقلالا وده أسر بمتو كمتو جسر ويم كدمو كأسرو دمو عند جبتشا نو ميزة وبلو نو ميسبوت ويم ميتنتنو مالتنو بدأم تنشنات كمتو أسر الجمالت بدأم تنشنو هي ميسبو كفلاتشن أسر جبتشا نو ميزة كذا دمو هي وده pre-conscious ويم دمو مد أود علو وده هي وده ماسب يمد أود نك أود علو عيم روحشن يالو يالتردانو يعيم رو كفل تولوغن من الردو دمو السو كهامساس كسلسا يمي هونون كفل الجيزال كمتو كهامساس كسلسا الجوين percent يزال مالسنو يتكرون كسلاساس كاربا دمو ميزو ايج راشن مان ناقو ويم دم نفس منلو وستاتشن جنزابي يليلو يبهاريتشن لاي ميتاي بهوني تاوتشن ميتاي ياستي عيم روحشن كفلنو مالتنو ياسابيتشن كفلنو سلازي نزي نقروش اندا سوستو بزي درجان ياس كمتاتشونا إهين نقروش سياس كمت انديتنو هون اندقزي سووش هون مسارتاوي هونو نقر انقدي انيا عصروان እጅ ብቻ ከሆነ በግንዛቤ ደረጃ ያለነው በዚህች ባስሯ ብቻ ነው ወይ ሁሉ ነገራችንን የምናደርገው እንቅስቃሴዎቻችንን የምናደርገው ከሰዎች ጋር ምን ገባው ምን ወጣው ስራችንን ምን ሰራው ብለን ስንል ራሳችንን ምን ኖሮ ስንል አይደለም ከውስጣችን ያለው ይሄ ግንዛቤ የሌለ ደመ ነፍሳችን በጣም ብዙ ጊዜ ባለፈው እንዳልኳችሁ ይመራናል ብዙ ጊዜ ብዙ ነገሮችን እንዲሁም ሳናቅ እነሱ እንትን ውስጥ ያረጋናል ምንድን ነው ባህሪያችን ላይ በጣም ተገልጾ ይታያል እና ፕሪኮንሸስም ወይም ደግሞ የቅድመ ንቃት ላይ ያለውም እንደዛ ነውና ያ እንዴት ሊሆን ይችላል ስንል ወይም መንገዱ ምንድን ነው በትውስታዎች ነው በትውስታዎች ጥርቅ ወይም በሚሞሪስ ማለት ነው እነሲ ይሄ ማናቃቸው እኛ ግንዛቤ አልሰጠነው ምንጭቆ ይሄ ማናቀው ደመነፍስ ክፍል ከተውስታዎች ነው የሚመጣው ይሄ ፈጽሞ የሆነ ሌላ የሆነ ፍጡር ወይ ደግሞ ጭራሽኛ ማናቀው ነገር አይደለም አይምሯችን ውስጥ ያለው በሂደት ያየነው ነገር በጣም በረጅም አመታት ውስጥ ግን ረስተውስታ ሆኖ አይምሯችን ውስጥ የተቀመጠ ግን በፍለፊት ማናስተውሰው ነገር ነው ማለት ነው ይሄንን አሁን በቀላል ምሳሌ ለማሳየት አንድ ሰው እንደ ይሁን ፕሪኮንሸስም ነው አክቹሊ ማለት ሙሉ ደመ ነፍስ ሳይሆን በንቃት ላይ የሚያለ ሊባል ይችላል መዋና መዋኘት ይችላል ነበር ልጅ ሆኖ ግን ከዛ በኋላ ረሳው ወይም ደግሞ ትቶታል እና ከሆነ ጊዜ በኋላ ውሃ ውስጥ ድንገት ቢገኝ ራሱንና ራሱን ለማስዋኘት ቢሞክርና ቢዋኝ ምንድነው የሚሆነው ይሄ ነገር እንደሚዋኝ እንደሚችል ራሱን ላያቀው ይችላል ግን በቅርብ የነበረ ስለነበረ ከትውስታው መጥቶ ወደ ዋና ቶሎ ራሱን እንዲችል አደረገ ማለት ነው ስለዚህ ማናቀውም ነገር ግንዛቤ ውስጥ የሌለንም ነገር እንደዛ ነው የሚመጣው ይሄውን አትሊስት የሚያቀው ፕሪኮንሸስ የሆነ የሚያቀው ነው ምክንያቱም ልጆኚ ኮ ዋና መዋኘት ይችል ነበር አሁን ግን ምን ላይ መስለኝ የሚልና አንድ ሰው ከዛ በኋላ ይችላል እንደውም ምን የሚባላል ዋና መዋኘት አንዴ ከቻለን መቼም የሚጠፋ ነገር አይደለም ሁልጊዜ ምናስተውሰው ነው መኪና መንዳትም ይባላል እንደዚህ ሁለቱ ብዙ ጊዜ ይባላሉ ብዙ ጊዜ ባናረጋቸው ምድረሱ የሚጠፉ ነገሮች አይደሉም ይባላል ምንድነው ቶሎ ከትውስታችን ወደ ፍለፊት ወዳለው አይምሯችን ወደሚያስበው አይምሯችን ወደ ኮንሸስ ወደ ነቃው ግንዛቤ ወዳለው አይምሯችን ይመጣና እንዴት ማረግ እንዳለብን እጃችንን እንዴት ማወራጨት እንዳለብን ይነግረናል ማለት ነው ውሃ ውስጥ ስንሆን ስለዚህ መዋኘት እንችላለን ይሄ ፕሪኮንሸስ ላይ እንደውም ያለነው ትውስታ ምናቀው ትውስታ ነው አንዳንዴ ደግሞ ጭራሽ ውስጣችን ያ ስሜት ያ ሐሳብ እንደሌለ ሊሆን ይችላልና ማናቀው ሁላ ሊሆን ይችላል ስለዚህ ይሄ ባህሪ እንዳለኝ ራሱ አላቀም ነበር ይሄ ስሜት እንዳለኝ ራሱ አላቀም ነበር ብለን ምን ጠይቃቸው ነገሮች እነሱ ሙሉ ለሙሉ ደመ ነፍስ ውስጥ ያሉ ወደ ውስጥ ያሉ ናቸው ግን በትዝታ ያሉ ናቸው ወይም በትውስታ የሚቀመጡ የተቀመጡ ናቸው እንጂ ሙሉ ለሙሉ አዲስ የሆኑ ነገሮች አይደሉም ለኛ ነው አዲስ የመሰሉን እንጂ ك
ከዚህ በፊት ከዛሬ 5 አመት 10 አመት ልጆች ሆነን ምናምን እነዛ ነገሮች አይተናቸው ይሆን አመለካከት ይዘን አስቀምጠናቸዋል ፍለፊት ሲመጣ ነው ያንን ነገር ምን የሆነ ሳናቀው ስናወጣው እንደዚህ አይነትም ነገር ነበርኝ እንዴ ብለን እንድንል የሚያረጋግጥ ስለዚህ ከትውስታ ነው የሚነሳው ማለት ነው ስለዚህ አንኮንሺየስ ወደ ኮንሺየስነስ ወይም ደግሞ ይሄ ደመነፍሳችን ምንም ማያቀው ምን ነው ግንዛቤ ሌለው ያይምሮ ክፍላችን ወደ ግንዛቤ ወዳለው አይምሮአችን ክፍል ወደ ነቃ አይምሮአችን ክፍል በምን ይተላለፋል ስትሉ በትውስታዎች ናቸው ትውስታዎች ናቸው ሁለቱን ሊንክ የሚያረጋቸው ማለት ነው እነዚህ ይሄ እንደመነሻ ነው ከዛ በኋላ ይሄንን ሁሉ እንግዲህ ከዛ ከታች ከትውስታ ጀምሮ ፍለፊት እስከ ንቁ ወደ ሆነው አይምሮአችን ድረስ ሲመጣ ፕሮሰስ አለ የተያዘ ስሜት የተያዘ ነገር ነው አይምሮአችን እንደዛ ነው የሚያደርገው coherent organization of mental process ይለዋል እንደውም ፍሩድ ሲገልጸው በቃ በጣም በስብጥር የሆነ የተያዘው በደም ተጠንቶ ገና በጣም ያላለቀ ነው አይደል አይምሮአችን ክፍል ግን አሰራሩ በጣም ይገርማል በቃ ከትውስታ እንዴት ወደዚህ ከዛ ስሜት ጋር እንዴት ይመጣ ከስሜት ወደ ማሰብ ከማሰቡ ይሄ ሁሉ የተያዘ ነው ማለት ደረጃዎችን አልፎ የሚመጣ ነው ይሄ ዘሉ አንዱ ካንዱ የሚሆን ሳይሆን እኛ ካለመረዳት ነው እንጂ ሁሉ መንገድ ስርዓት ይዞና አልፎ የሚመጣ የሚገናኝ ነው ብሎ ያስባል ፍሮይድና ይሄ ደግሞ ምንድነው እንደዚህ በደንብ ፍሎ አርጎ እንዲመጣ ማለት ከታች ያለውን ማናቀውን ደመነፍሳችን ላይ ያለውን ማንነታችንን ውስጣችን ያለውን ነገር ወደ ራሳችን ወደ ምናቀው ማንነታችን ወደ ነቀው አይምሮአችን የሚያመጣው ሁለቱን የሚሰራው ማን ነው ኢጎ ይባላል ነው እንግዲህ ትርጓሜው የኢጎ ትርጓሜ ይሄ ነው ከዛ በኋላ እቺን ካልኩኝ ደሞ 3 ክፍሎች አሉት ኢጎ ሲባል አንዱ ነው እንጂ 3 ናቸው ኢጎ አሁንኛ ኢጎ በተለምደ ኦ ኢጎ ተንጫጫ ኢጎ አለው ኢጎ ስለምንል አንድ ቃል ኢጎን ብቻ ነው ግን ኢጎ ብቻውን አይደለም አይዲ የሚባል ኢጎና ሱፐር ኢጎ የሚባሉ ነገሮች ናቸው ያሉት 3 ናቸው እነዚህ ልክ ያይምሮአችን ክፍል ቀደም ወይም በፊትም እንዳለው ኮንሺየስ ፕሪኮንሺየስ አንኮንሺየስ እንዳለው ይሄም በኢጎም ደረጃ አይዲ አለ ኢጎ አለ ሱፐር ኢጎ አለ 3 ነገሮች ናቸው ያውኛ ሁሉ ግዜ ኢጎ የሚለውን ስለ አይምሮአችን ላይ ስለምናመጣ ወይም ስለለመድነው ነው የምንናገረው እነዚህ 3 ነገሮች መረዳት ያስፈልጋል ይሄ አሁን ብዙዎቻችን ምን ሊመስለን ይችላል ኢጎ ሁሉም ሰው ያለው ላይመስል ይችላል አንዳንድ ሰዎች አይጎ ይላቸው ማለት ወይም ላናየው እንችላለንና አንዳንድ ሰዎች ላይ በጣም በቃ ይሆነ ምናያቸው ነገሮች አሉ በቃ ኢጎ ይሄማ ባለ ኢጎ ነው ሁሌ እንላለን ግን ኢጎ ሁላችን ላይ ያለ ነገር ነው ኢጎ እንዳልኳችሁ የአይምሮ ማሰቢያ ማለት ከዛ ከታች ከመትውስታ ጀምሮ መጥቶ እዚህ ፍለፊታችን ንቃት ድረስ ያለውን ሂደት የሚያስብበት ሂደት ባላንስ የሚያረግበት የሚያመዛስንበት ስመጠሪያው ስሙ ማለት ነው ኢጎና ያ ደግሞ ሁላችንም ያለን ነገር ነው አንድ ሰው ኖርስ አንድ የሌለው አይደለም ግን ምንድነው አሁን ሰዎች እንደዚህ ኢጎና ወይም የተለየ ነገር ስናባቸው ነው እንደዛ ምን ነው እሱ ከአይዲና ከሱፐር ኢጎ የተነሳ ይሆናል ማለት ነው አይዲ ማለት የመጀመሪያው ነው ሰዎች ምንድነው የሚለው ሲግማይ ፍሩድ ሰዎች سنፈጠር 3 የአይምሮ 3 ደረጃዎች አሉ ይላል መጀመሪያ ላይ አይዲ የሚባለው ይመጣልክ سنወለድ ከህፃንነታችን ጀምሮ ያለ ነው ከዛ ኢጎ የሚባለው ይከተላል ይላል የአይምሮአችን እንግዲህ ክፍል እድገቱን ነው የሚነግረን 3ኛ እና መጨረሻው የሚያድገው እንደውም 5 አመት ላይ ከ5 አመት በኋላ ነው የሚያድገው የሚባለው ደግሞ ሱፐር ኢጎ የሚባለው ደግሞ ያድጋል ይባላል እነዚህ 3 ነገሮች ምንድናቸው አይዲ ማለት ምንድነው ሰው ልጅ በባህሪው ምንድነን አሁን እንደውም ይባል ጥሩ አባባል ለዚ ለአይዲ መግለጫው ምንድነው መሰላችሁ ሰው ልጅ በባህሪው እንስሳ ነው የሚባለው አባባል ለዚ ጥሩ መግለጫው ሰው ልጅ በባህሪው እንስሳ ነው ማለቱ ምንድነው በቃ ሰልፊሽ ነው ራስ ወዳድ ነው ራሱን ነው የሚፈልገው ይሄ የማሰቡን ነገር እንተውና ማለት ማገነዛዘቡን ይሄ ነገር ትክክል ነው ይሄን ላድርገው እንደዋ ይሄ ነገር ነው አይደል እንዴ የሚለውን ወይ ደግሞ እንደው ይሄ ነገር ባረክ ሙሉ ለሙሉ እሱን እንተውና ስሜታችንን ብቻ መከተል ማለት ነው እንስሳ እንዴት ነው አሁን እንስሳ ይሄ ጥሩ ይሄ መጥፎ የሚለው ነገር አያቆትም አይደል በቃ ምግብ ከፈለጉ ይጮሃሉ ምግብ ስጡኝ ብለው ይጮሃሉ ድመቶቻችን ውሻዎቻችንን ነው
ከጠማቸው ውሃ መጠጣት ነው የሚፈልጉት ምንም ነገር ማድረግ ቢፈልጉ ፍለፍ ያውን ነው የሚያርጉት ስሜታቸውን ብቻ ወይም የተሰማቸውን ውስጣቸው የሚነግራቸውን ነገር ነው የሚያርጉት ለዛ ነው አንደን ጊዜ ሰው እንስሳ ነው የሚባልበት አለ በተለይ በጣም ከጠበቅ ነው እንደሚፈልግበት ያ ሰው ማህበረሰቡ እንደሚፈልገው እንደሚጠብቀው ከሱ ወይም አካባቢው እንደሚጠብቀው ቢሄቭ ወይም እንደዛ እንደማያርግ እንደማይንቀሳቀስ ሲያይ እንዴ ይሄ ልጅ እንስሳ ነው እንዴ ይሄ ሰው እንስሳ ነው እንዴ እንደዚህ እንስሳ ነው እንደምታስበው እንለዋለን ማለት ነው። እንዴ አታስብም እንዴ ብታስብ እኮ ግራ ቀኝ ታለ ቀኝ ግራ መጀመሪያ ማመዛዘኑን ይመጣል እንድንከሰው ማለት ነው። ጭንቅላታችን እንደዛ ይከሰዋል እሱን። ምክንያቱም ምንም ሳያቅ ሌሎች ነገር ጉዳይ ሳይሰጠው ደንታ ሳይሰጠው የራሱን ብቻ ስለሚያደርግ ማለት ነው። ይሄ አይዲ ይባላል ነው በፍሩይድ አገላለጽ። ይሄ በቃ ተፈጥሯችን ልክ ልጅነት ሲወለድ ያለው ሁሉም ሰው አለው እና የፋውንዴሽን ኦፍ ፐርሰናሊቲ ነው የማንነታችን መጀመሪያ መሰረቱ ይሄ እኛ ራሳችንን ምን ወድበት እንስሳዊ ባህሪያችን ነው ብሎ ነው እሱ አይዲን የገለጸው ማለት ነው። ከዛ በኋላ ደግሞ ሁለተኛው ሱፐር ኢጎ ደግሞ ማለት ምንድነው ይሄ ሞራሊቲ ወይም ደግሞ በማህበረሰቡ ዘንድ ተቀባይነት ያለው በሃይማኖት ተቀባይነት ያለው ሎጂክ ደግሞ በትክክል በይሄ ነገር ትክክል ነው አይደለም የሚለውን ነገር ማህበረሰቡን ባይሆን ባስተዳደጋችን በባህላችን በነባራዊ ሁኔታ አይቶ ያንን የሚያመዛዝነው ነገር ያ ሱፐር ኢጎ ይባላል። ያ ማለት ለምሳሌ አሁን አንድ ሰው ከጓደኛው ጋር እያለ ከጓደኛዎቹ ጋር ቁጭ ብሎ የተጫዋታ ላይ ያለ ወይ ደግሞ ለምሳሌ መስራቤትስ ቁጭ ብሎ ያወራል ሊሆን ይችላል ከሰውሽ ጋር ስብሰባ ውስጥ ወይ ደግሞ ጓደኞቹ ጋር ቁጭ ብለው ምግብ ቤት የተጫወቱ ሊሆን ይችላል ወይ ከቤተሰቡ ጋር ቁጭ ብሎ የተጫወቱ ሊሆን ይችላል እና ሽንቱ መጣ እንበል በቃ ተፈጥሯዊ ነገር ነው አለ ሽንታችን ተፈጥሯዊ ነገር ነው ሲመጣ እና የዛን ሰዓት ላይ እዛው ተንስቶ ቢሻና በቃ በጣም ወጥሮት እዛው ተነስተው ቢሻና ይሄ አሁን ጤናማ ነገር ነው ወይም ትክክል ነው ይባላል እንዴት ይሄንን የሚኮን ነው አሁን ያ ሰው ያረጋል አያረጋም ስብሰባው እስኪያልቅ ድረስ ይጠብቃል ወይ ደግሞ ቤተሰቦቹ ጋር ከነበረ ምናምን ተነስተው ወደ መታጠቢያ ቤት ይሄዳል ወይ ጓደኞቹ ጋር ከሆነ ጨዋታውን አቋርጦ ተነስተው ወደ መታጠቢያ ቤት ይሄዳል ወይ ይጠብቃል አይደል ይሄ ምንድነው ይሄ ሱፐር ኢጎ የሚባለው ነው ማለት እዛው ወዲያው ያንን ነገር እንዳናደርግ ይሄ ማይደረግም ይሄ ማነውር ነው የሚለው ያይመረዋችን ክፍል ማለት ነው። ጥሩንና ትክክል ያልሆነውንና ጥሩ ትክክል የሆነውን የሚያመዛዝንልን ሱፐር ኢጎ ይባላል እኛው ክፍል ማለት ነው። ስለዚህ ሁለቱን እንግዲህ በጣም ጥግና ጥግ ነው አይደል ያሉት በጣም ራሱን ወዳድ ሆኖ አለ መጀመሪያ ስንወለድ አለን ብሎ የሚያስበው ሲግማይ ፍሩድ ከዛ ደግሞ ይቀጥልና በጣም በባህላችን በማህበረሰቡ ባስተዳደግ በተለያየ በእምነት በብዙ ነገር ደግሞ ተቃኝተን የመጣው ትክክልና ትክክል አይደለም የሚባለው ነገር ለዛ ነው እሱ ከአምስት አመት በኋላ ያድጋል የሚለው ልጆች ከአምስት አመት ከሆናቸው በኋላ ይሄን በልጆች ማየት ይቻላል ልጅ ሆኖ ህፃን ሆኖ በጣም ጨቅላ ህፃናት ሲርባቸው ያለቅሳሉ አይደል ዳይፐር ሲያቃጥላቸው ወይም ሽንት ጨርቅ ሲያቃጥላቸው ያለቅሳሉ እንቅልፋቸው ሲመጣ ይነጫነጫሉ ይሄ አይዲው ነው ነው የሚለው እሱ በቃ ይዛኔ ይሄን ነገር ቆይ እስቲ እናት ያሁን የሰራሽ ነው ምግብ ስለዚህ ቆይ ጠብቂ እስቲ ላልቅስ ይላል ወይ ደግሞ ልታገሳትና እንደው ምግብ ከዛ ታበላኛል ይችላል ያጨቅላስ አይለም በቃ ይለቅሳል አምርር ብሎ ያለቅሳል ይሄ አይዲው ነው ነው ከዛ በኋላ ግን ከአምስት አመት በኋላ ግን ወይም ደግሞ በእኛ እንግዲህ ምናልባት 7 አመት በሉት ነፍስ ካወቁ በኋላ ጥሩና ምን ይባላል በእምነት ተቋማት አይደል ኦርቶዶክስ እምነት ተቋም የሚባላል አይደለ ይሄ የክርስትና እምነት ላይ ልጅም ያቀው ነፍሱን ከ7 አመት በኋላ ነው እና እንደውም መጾምም የሚጀምረው የሚጠበቅበትም ከ7 አመት በኋላ ነው ምክንያቱም ክፉና በጎን መለየት ይችላል ስለሚባል ማለት ነው እንደዛ ብላችሁ አስቡት ስለዚህ የዛን ሰዓት ላይ ክፉና ደጉን ጥሩና የሚደረግና የማይደረገውን ያቃሉ ስለዚህ ቆይቶ የሚያድግ ነገር ነው ማለት ነው ሱፐር ኢጎ ስለዚህ ይሄን ሁለቱን አወቀን ስለዚህ አይዲ አለ ሱፐር ኢጎ አለ ከዛ ሁለቱ ላይ ምን ይመጣል መሃል ላይ ኢጎ የምትባለው አስመጣለች ኢጎ ደግሞ ምንድነው ሁለቱን የምታመዛዝን
نات مالت نو ولتون هم مزاز نات که کلینیا اون نگر متادر کنات بزیم چانالله بزیم چانالله اینن اند بدام لیلا کلان مثالی سنگرچو به تلویزیون لایر کرد اینجایی بزود دراماوش لای تکاتای دراماوش لای ایتان اند کلان اندان دسوچی هونه نگری گچ نه کراسات چوگای گچ نه هیرو مستاوت لفت دبلو کزایی هونه راسو مالت نوی هونه نیاو اندزیارگنجی انت من اگه با بک این نارکیلوال به هونه نیاو دمو لاسو دمو ای دزیم ما مارگیل بهم بلو کراسات چوگار میگه چوت مالت نو این مالت نو ویم دمو لیلا بدام طور مثالی لذی یه رادیو پروگرام آلا دل ارسو بی هونو منی ادرگارلو میپال پروگرام آل زا پروگرام لای من دنو یاسو تگاش تو بطل منون یهونه نیاو مارگی فلگالو یهونه نیاو مارگی فلگالو سلزی تی نیاو نو تککلی نیاو یه تو لادرگنو من ولتوم لای میگودن اگر اوتشارلو یه تی نیاو لکن دزان دمالت نو هست واهون این سلاح چطوره؟ از آب پروگرام لی میکاربونه گوش بامولو که ایگو گای ته ازون آچون مالت هرل کن اندزینو حسابو یانو ل مالت نو بولت حسابو چگاچن نا ایگو میبالو محل لیامت آونا یان بد آم سرفیشونون ایدی نا سوپر ایگو دمو بد آم میاسباون بویم دمو له برت سبو تک کلینیانو میلو لوجیک میاسباون ولتونیامت آل مالت نو هینونگری بسی مسیرت کترگم که چو به حالا آهن چگرو من دن او میلون دیسنو ایگوال لبات و دم میلود مونم دا شی و دزاکم که دل بفیت به محل این ویدیو لایک آدرگو سابسکرایب آدرگو بیت سب هنون استایتو چاچون دم ماسکم تولن لیلو من دت سماچو کنزیت مرتوچ ویم دم ماست همروچ ویم نگروش محل مالت نم سو آهن و د سو چند دیس نوشتاریا، بهت آم من نه چه من دن هونو نوسیلوب، سیبال به تله ایگوالات میبالو سو چه ویمی آن نگاگر نور ایگوان نبلو، ایگو بالانس میاره کنو محله میسرانو سلزی من دن نهال بهت سو ویم بهت آم ایدیوی بزنو ویدمو بهت آم سوپر ایگوی بزنو، کاوله تان رونو، انجی ایگو سعی هون وی ایدیو بهت آمی بزنو وی سوپر ایگوی بزنو سلزی بزوس سو چه ویم دمو سوش به منوست لیورک ایشلالو وی با ایدیا چوس بتام با بزنیم ایدیا چوس اینفلوئنس هنو لیورک ایشلالو ایدیوست وی دمو به سوپر ایگوست لیورک ایشلالو اینن به مثالی اسرع دالو آن دساو هولک زیل راسون میاسب اینی یهونه سرابوتا هیچی ویم بگوادنیوش لای تلاعیو سر سوچن ساگین یعنی بچاسم میت متقبق که هونه سلیلو چم ماي ملکه دين كونه سلزي سنهي ري هونه بودا اين مبلات مفلگو بگا اين نميتازه زو يراسا چقدر ميل ويدمو كوادنيوم گار كونه ازي بوسان هيدالن بگا كفلگش كالفلگش كري تيم ميل يراسون بچام متقبق مالتنو سرام لایسیون دزانی هی نم سر رو، بک اینی هی نو، هی نسر رو بک از سلیلو این ملکه تیم همیل، اهی بک یه راسون بچه میت ابک سوش بزون نگله، انسو ایدیا چوی بزنو، راست چو بدم، بالان ایگو بالانس ولتون مارکسی گپا، ودیت هیرا بدم وده ایدی ویم ایدی میپالو بدم چهانالله و ماله سنو راسو دادو بدم آنلو سری راسو دادو هنو سوچ بزیوس مگلستشلالله چو ایدیا چو سلی بزنو یا ایدیو پارت بدم سلی بزنو ماله سنو ایه ایدی پارت منوست نو مثلا چهلو آن کنشس است نهلو آهم میشه مرالی کدوم درجه و چالوارل کنشس آن کنشس ناپری کنشس دامنفس یعنی کایم روشن نه لمن کاتیالو ایم روشن ایدی ویم دمو هیبت آم یوست آشن سلفیشی هنو راست آشن بیچاند ناس میارگو انسسایی بهاری آشنیالو یه توست نو بدام آن کنشس بهاری است نهلو ویم یه تر بک آوست نو به میموری نو نزی سوش لام به بزوق زیل من دون دزامی هنود بزودی وسطاو چاچو اندزین دیهونو یاد رگات چونو راست چوله تو کردن دیارگو وی بذ آن نت چو تگور توال سلزیان نگر دیفیند لامار رگ هولگزی راست چونو هنال میاسک ادمود بذم بتهلینی بزودی زی ماست ولو یه تگور دوس وچ بلی جنت هچو تگور توال فو بسنه لبونا مالتن باست داده گلیهونی چلال کوادینو چاچو لیونی چلال کاسه دادگیو چاچو کاست ماریو چاچو ویم یه مجموعه فکری هوت هچو کوادینو چاچو راسوی تگور دو سوچ بلی جنت هچو
ከፍ ይያሉ ሲመጡ በጣም አይዲ ያመዝንባቸዋል ያን ጉዳታቸው ለመሸሽ ወይም ትውስታቸው እንትን ለማድረግ ወደ ሰልፊሽነት ነው የሚሄዱት ማለት ራሳቸውን በጣም እዚ ውስጥ ተጎጂ ነው የሚሆኑት እዚ ውስጥ ነው የሚገቡት እና አይዲ አንኮንሸስ ውስጥ ነው ያለውን አያቆትም ራሱ በቃ የትውስታቸው መጠን በጣም የዛን ያንን ነገር ስላልፈተኑት ያንን ነገር ቁጭ አርገው ከራሳቸው ጋር ተወያይተው ወይም ከህክምና ባለሙያ ወይም ከሰዎች ከሚያምኑት ሰዎች ጋር ተነጋግረው ስላልፈቱት ያ ነገር ሁልጊዜ ስለሚረብሻቸው ውስጥ አለ ግን ማለት እነሱ ያለፉበት ይመስላቸዋል እና የረሱት ይመስላቸዋል ግን ስላለ ልክ እንደዚህ አይነት ነገር ሲመጣ ገና መጀመሪያ ነው እኔ የምፈልገው ይሄን ነው ይላሉ ወይም ይሄ በሆነ ብቻ ወይ ደግሞ ራሳቸውን ብቻ ስሜት ያረጋሉ ትክክለኛውም ያልሆነው ማለት ነው ይሄ ከዛ የመጣ ነው ብዙ ጊዜ እዚ ላይ በደንብ ወደፊት ፕሮግራም ደግሞ እንሰራበታለን ለእንደዛ ነገሮች እንዴት ነው ከልጅነት መጥተው እንዴት ነው ጫና የሚያደርጉት የሚለው ደግሞ ሌላ ክፍል እናረጋዋለን ግን አይዲ ያንን ጫና ሲበዛ ነው እና እነዚህ ጫና ይበዛባቸውና እንደዚህ አይነት ሰዎች ሆናሉ በጣም ሰልፊሽ ሆናሉ ራስ ወዳድ ይሆናሉ ለራሳቸው ብቻ ሱፐር ኢጎስ የሆኑ ሰዎች እነሱ ደግሞ በቃ መሬት ናቸው እና በጣም ጀጅመንታል ናቸው መሬትም ሆነው በጣም የሚያከብሩ ስርዓትን የሚያከብሩ በህብረተሰቡ ዘንድ ያለውን ነገር ሁሉ ስርዓቱን ይዘው የሚከተሉ ግን በጣም ፈራጆች ናቸው በሰው ላይ ፈራጆች ናቸው የሆነ ነገር ካዩ ነው ይሄ ትክክል አይደለም እንደዚህ እንደዚህም አይደለም በእምነትም ሊሆን ይችላል በማህበራዊ ግንኙነታቸው ሊሆን ይችላል በስራ ላይ ሊሆን ይችላል ይኮንናሉ እንደዚህ አይደለም ይሄ የሚሰራው አንተ እንዴት እንደዚህ አይነት ሰሪ ነው ይሄ እንደዚህ አይደረግም በቃ በጣም የማህበረሰቡን ወይም ደግሞ ያደጉበትን ትክክል ነው ብለው የሚያምኑበትን መርህ የህይወት መርህ ሁልጊዜ የሚከተሉና መከተሉ ብቻ አይደለም ሰዎች ሲያጠፉ ሲያዩ ወይም ደግሞ እንደነሱ እንደሚጠብቁበት ሁኔታ ባህሪያቸውን ሲገልጹ ሲያዩ አልፉ ወይም ደግሞ ያንን ሰው ይኮንኑታል ወይ ደግሞ ባይናገሩ ስለዛ ሰው የሆነ አስተያየት ይኖራቸዋል አይ እሱማ እኮ ምናም ብለው ወይ በውስጣቸው የሆነ ነገር አልፈው ይናገራሉ ይይዙበታል ጀጅ ያረጋሉ ሁልጊዜ ጀጅመንታል ናቸው እንደዚህ አይነት ሰዎች ሁልጊዜ መኮነንን እና በቃ ምንም ለመረዳት ያንን ሁኔታ ለመረዳት በጣም አይችሉ መረዳት አይችሉ ሁኔታውን ይሄኮ የሆነበት ከዚህ ሁኔታ ነው ብለው አይሉ በቃ እንደ መደረግ የለበትም ለምን አረገው ብለው ነው በቃ የሚፈርዱት በጣም እንደዚህ ናቸው ስለዚህ ሱፐር ኢጎ ደግሞ ይሆኑት እንደዚህ አይነት ናቸው ስለዚህ እንደዚህ አይነት ሰዎች ምናቅ ይመስለኛል እኛዎች ራሳችን ውስጥ ራሱ ልንኖር እንችላለን የትኛው ውስጥ ነው ያለነው ሁለቱን ደግሞ የሚያመዛዝን አንዳንድ ጊዜ ለራሱም ሞገን ካለበት ለራሱ ወግኖ የራሱን ስሜት የሚያስተናግዳ አንድ ጊዜ ደግሞ ማህበረሰቡንም ደግሞ የሚያዳምጥና የራሱን ስሜት የሚገታ ሰው ደግሞ ኢጎ ያለው ነው መሃል ላይ ያለው ሰው ማለት ነው ሰው መሆን ያለበት የመሃሉን ነው መያዝ ያለበት ሙሉ ለሙሉ በቃ የስርዓት ብቻን ተከትሎ ራሳችንን ምንም ሳናዳምጥ የውስጣችንን ስሜት ሳንረዳ ውስጣችን የሚፈልገውን ነገር ሳናረግለት ያን ብቻ እናርክ ማለት አይደለም እንዲሁም ደግሞ እንደ እንስሳ እኛ ብቻ ያልነውን እኛ ብቻ የፈለግነው ይደረግ ሌሎች ብቻ ያሉት አይሁን ደግሞ ብሎ አይዲ ደግሞ መያዝም አይደለም ስለዚህ በመሃል መሆን ነው ጤናማው ነገር ግን ብዙዎቻችን ጤናማው ነገር እንዳለ ሆኖ ደግሞ ምንወድቃለን ወይ ከአይዲው ነን ወይ በጣም ራስ ወዳድ ነን ወይ ደግሞ በጣም በስርዓት ውስጥ ካለነው ነው ሰዎች ነንና ይሄንን ለራሳችሁን ጠይቁ የትኛው ውስጥ ነው የምትሆኑት ወይም የምታቋቸው ሰዎች የትኛው ውስጥ ነው የሚወድቁት ምክንያቱም መሃል ላይ ካሉ በጣም ጥሩ ነገር ነው በቃ ያንን አጠንክረን መሄድ አለብን እዛ ላይ በደንብ መስራት አለብን ግን እዚኛው ላይ ከሆነ አንደኛው በጣም ሱፐር ኢጎ ላይ ወይ ደግሞ አይዲ ላይ ከሆነ ያለነው ለራሳችን እውነተኛ ነን ራሳችንን እንደምንጅምና ስለዚህ እሱን ማስተካከል ማነጽ መቻል አለብን ማለት ወደ መሃል እንድንመጣ ማለት ነው እና ሰዎች ምን ያደርጋሉ ልክ ይሄ ሶስቱ አሁን አሉ አይደል አይዲ ኢጎ ሱፐር ኢጎ ባላንስ ለማድረግ መሃል ላይ ለማምጣት ሁላችንም ይሄንን ሁላችንም ስለምናደርገው ማለት ሁላችንም ውስጥ ይሄዳል የሐሳብ መጀመሪያ የሚመጣብን የሐሳብ መወጠር ነው አንድ ነገር ሲፈጠር ለምሳሌ ምግብ ቤት እንዳልኩት ጓደኞቻችን ይዘውን ሄዱ ምግብ ለናስ ተቀመጥን እናንተ መብላት የፈለጋችሁት ስጋ ወጥ ነው ወይም ጥብስ ነው
እንበል ሌሎቹ ደግሞ መብላት ይፈልጉት ክትፎ ነው ስለዚህ እናንተ የምትፈልጉት በቃ ስጋ መብላትን ብቻ ነው እዚህ ጋር ስለዚህ አሁን እነሱ ክትፎ አሉ እናንተ ስጋን ይፈልጋችሁት በዚህ በሁለቱ መሃል ውጥረት ይኖራል የሐሳብ ውጥረት አሁን ክትፎ ልበላ ነው ወይስ ስጋ ልምረጥ ማለት በቃ እነሱ ይብሉ ነው ይጥብሱ ልበላ ይሆነ ያህል ውጥረት ይኖራል ፓስታ ታዞ ፓስታ በዳቦ ፓስታ እንጀራ እንደማለት ነው ይሄ ተቀቀን ምሳሌዎች ነው መነግራችሁ ሁላችንም ላይ ስለሚመጣ ማለት ነው ሁሌ በሁለት ነገሮች የምናይበት አለ የዛን ጊዜ ሐሳባችን ይወጠራል ሶ ሐሳባችን ሲወጠር ኢጎ የምትባለው ባላንስ የምትሰራዋ ምን ታረጋለች ባላንስ እንትን መካኒዝም ዲፌንስ የመከላከል ሁኔታ ታስቀምጣለች ለአይምሯችን ባለፈው እንዳልኳችሁ ሁሌ ይከላከላል ይያሉ አይደል ምክንያቱም ጥቃት አይወድ የተለማመደው ነገር ስለሆነ ጥቃት አይወድ አምሮ ሁሉ ግዜ ራሱን ለመጠበቅ ዝግጁ ነው እኛንን የነገርነው የገራ ነው ምናስተካክለው እንጂ እሱ የሰጠነው በጣም ብዙ ግዜ ተነገረውን ሰምቶ ያንን ይዞ የሚጠብቅ ነው ስለዚህ አሁን ለምሳሌ በጣም አይዲ ወይም አሁን በጣም የበዛበት ራስ ወዳድ የሆነው ሰው አሁን በዚህ ምሳሌ እነሱ የራሳቸው ጉዳይ ክትፎውን ይብሉ እኔ ስጋ ነው ጥብስ የምበላው ብሏል በቃ ያንን ነው የሚፈልገው አይደል የራሱን ብቻ ነው መስማት የሚፈልገው ስለዚህ ይሄን ስለሆነ አይምሮ ሁሉ ግዜ ሲያለማመደው የነበረው ምን አይነት መከላከል ያዘጋጅለታል የተለያዩ አራት ነገሮች ያስቀምጣል ለመከላከል እነዚህ ከአራት ነገሮች ውስጥ ምን ያደርጋል ራሱን ባላንስ እንዲያደርግ ያደርጋል የመጀመሪያው ነገር ለምሳሌ ይናገራል እኔ በቃ ጥብስ ነው የምፈልገው ብሎ ይናገርና ከዛላ አይ ጥብስ አንተ ላን በላን ይችላልን በቃ ክትፎ ነው መብላት የምችለው ሊባል ይችላል የዛን ጊዜ ግዴታ ይሆንበታል ማለት ነው ግዴታ ሲሆንበት ክትፎ መብላት ግዴታ ሲሆንበት ላይምሮ ምን ብሎ ይነግራል መሰላችሁ የሚያወርደው ይሄንን በጣም አይዲውን ባራት ነገሮች ይወራል አንደኛው ሪፕሬሽን ይባላል ወደታች ማሰብ አለመፈልግ ወደታች በቃ ያንን ነገር ማጥፋት በቃ ስሜቱን ኪል ማድረግ ማለት ነው በቃ ዛን ይፈልግ ይነበር በቃ እተዋለሁ ብሎ እንዴተው መርሳት ራሱን እዛ ያንን አካባቢ እንዲረሳ አርቆ በቃ የመጣውን ነገር ይበላል የመጣውን ነገር ያደርጋል ማለት ነው መርሳትን ማለት ነው ወደታች ይቀብራል ስሜቱን እኔ እኮ ግን ፈልጌ ነበር ምናም ብሎ በጣም ለማውራት ምናምን ያረጋው በቃ ካልሆነ ያን ነገር ኪል ያደርገውና በቃ ልለፈው ይላል ማለት ነው በቃ አክሮፎም ሊቀመጥ ይችላል ወይም ግን ብቻ ወደታች ይቀብራል ያ አንዱ ማረጋጊያ መንገድ ነው ራሱ ኢጎ የሚያረጋጋበት አንዱ እሱ ነው ሁለተኛው ይክዳል ዲና ያለው በጣም ይክድና ሌላ ነገር ሰበብ ያረጋል ምን ያረጋል ለምሳሌ ላይ ምሮም ድሮም እኮ ከነዚህ ሰዎች ጋር መጥቼ ክትፎ እንደሚበሉ ያውቁ እኔው ራስ እንደሚያስው ያውቁ ነው ጥብስ በየኒ እኔ ምንጭ እኔ እኮ ነኝ ጥፋተኛው ብሎ ሁላ ምን ሊያረጋ ይችላል ይክደዋል በቃ እነሱን ይክድና በሌላ ነገር ያሳብባል በእነሱ ላይ ያሳብባል ማለት ነው የራሱን ስሜት እንትን ይለዋል ሶስተኛው ፕሮጀክሽን ነው ወይም ደግሞ ወደ ሌሎችም ያረጋው አይደል ይላል ማለት እኔ ብቻ አይደለም ምን ችግር አለ ምን ሁሉ የሚያረጋው ነገር ነው አንዳንድ ጊዜ እኮ በቃ ዝም ብሎ ማለፍም ጥሩ ነው እንደዚህ ካልታለፈ አይሆንም ምናም ብሎ ሁኔታዎቹን ከራሱ አይቶ እኔ ግን ምን ሆኜ ነው ከሚለው ነው መጠየቅ ይልቅ ለባላንስ ለኢጎ ምንድነው የሚያረግለት አይ ሌላውም የሚያረግ ነው ሁሉንም ባንድ ይፈርጅና ፕሮጀክት ያርጋል እነሱ ላይ ችግሩን ወይም እዛ ላይ ያርግና አይምሮን ያረጋጋዋል ማለት ነው የመጨረሻው ራሽናላይዜሽን ነው ወይም ጀስቲፋይ ያደርጋዋል ማለት ነው ምክንያት ይሰጣል የሚመጥል አይምሮ ምክንያታዊ የሆነ ምክንያት ያስቀምጣል የተለያየ ምክንያት ያስቀምጣል በቃ ችግር የለውም እኔ ከዚህ በኋላ ወጥቼ ከነሱ ጋር ልጫወትና በኋላ ማታ ጥብስ በላለው ሊል ይችላል ወይ ደግሞ ባልበላስ ኢትስ ኦኬ በቃ ዛሬ ክትፎን መብላት ተፈልጎ ነው እበላዋለሁ እና ምክንያት ያስቀምጣል የተለያየ ምክንያት ስለዚህ በእነዚህ በአራት ነገሮች ኢጓችን ባላንስ ያረጋግልናል ማለት ነው ይሄ ሁላችንም እናደርገው ነገር ነው ስለዚህ ዛሬ ስለ ኢጎ ነው ያወራነው እንዳልኳችሁ እንደመነሻ መጀመሪያ ሁሉ ግዜ ማሰብ ያለብን እነዚህ 3 ደረጃ አይምሮ ደረጃ ክፍሎች አሉት ከዛ ከነጃጃ ክፍሎች ውስጥ ደግሞ ሁላችንም አለን ብሎ የሚያስበው ሲግማይ ፍሩድ ያሰበውን ኢጎ ደሚባለውን ሐሳብ አመጣ ኢጎ ስንል ግን አይዲና ሱፐር ኢጎም ይባላል ሱፐር ኢጓችን ኮንሺየስ
ማይንዳችን ውስጥ ነው ብዙ ጊዜ ያለው በዚህ አጋጣሚ ማለት ምክንያቱም ማህበረሰቡ የነገረን ሞራል አይደለ ይሄ ትክክል ይሁን የሚለውን ስለሆነ ያ ደግሞ የምናቀው አይምሮ ክፍላችን ውስጥ የሚመዘገብ የተቀመጠ ነገር ነው ይሄ ኢጎ ደግሞ ፕሪኮንሺየስ ላይ የሚያለ ኮንሺየስ ላይ የሚያለ ነው ግንዛቤ የነቀው ሊነቀ ያለው ነቀውት ውስጥ ማለ ከዛ አይዲ ነው ሙሉ ለሙሉ ታች አንኮንሺየስ ውስጥ ያለው ወይም ደመ ነፍሳችን ውስጥ ያለው እነዚህ ሶስቱን ባላንስ ማድረግ ያስፈልጋል ባላንስ የሚያረጋግልን ኢጎ ነው ኢጓችን ባላንስ በምን መልኩ ያረጋል በዲፌንስ መካኒዝም በመጠቀም ያረጋል repression ወይም ደግሞ ማሰብ አልፈልግም በማለት deny በመካድ ያንን ነገር በመካድ projection ሌላ ሰውሽ ላይ ወይም ሌላ ነገር ላይ በማሳበብ ወይም ደግሞ በመፈረጅ ማለት ነው የመጨረሻው ደግሞ rationalize ምክንያታዊ የሆነ የሚመጥን ምክንያታዊ የሆነ ሐሳብ በማስቀመጥ አይምሮን ያረጋጋል ማለት ነው ኢጎ ግን እንደዚህ ሲሆን አሁን ይሄም እንደ እነዚህን አራቱ ነገሮች ስለተጠቀመ ኢጎ ባላንስ አረጋጎ ማለት ሳይሆን ባላንስ ሚያርጎ ወይ በጣም አይዲያል ለሆነው ሰው አይዲ ለሆነው ሰው በዛ መልኩ ነው የአይዲውን ነው ጀስቲፋይ የሚያረጋግለት ለሱፐሪጎም ለሱፐሪጎኑ የሚያረጋግለት እንጂ እነዚህን አራቱ ነገሮች ስለተጠቀመ የመከላከያ ዲፌንስ መንገዶችን ስላስቀመጠ ኢጎ ሆኗል በቃ ሆነ አስተካክሏል ራሱን ባላንስ አድርጓል ማለት አይደለም ይሄንን እንድታቁ ስለዚህ በጣም እንዳልነው በጣም የተለማመድ ነው አይምሮአችን መጀመሪያ ላይ አይ ከሆነ ሁልጊዜ ሰልፊሽ ራስ ወዳድ አይነት ሰዎች ከሆነን የራሳችንን ብቻ ስሜት ምናስቀምጥ ከሆነ እና ያ ሁልጊዜ የሚመጣብን ከሆነ አይምሮአችን ለነሱ ያን ሁልጊዜ ራሳችንን እንድናስቀምጥ የሚረዳንን ምክንያት ነው የሚያስቀምጠው እነዚህ አራቱን ምክንያት በዛ መልኩ ነው የሚቀርጸው እንዲሁ ደግሞ በጣም ሱፐር ኢጓችን የበዛ ከሆነ በጣም ስርዓቶችን ማህበራዊ የሚሉትን ነገሮች በጣም too much ምናከብርና ሰዎችን ምንፈርድ judge ምናደርግ ደግሞ ከሆነ አይምሮአችን አሁንም በአራቱ መልኩ በዛ መልኩ ነው የሚፈርጃል ማለት ነው ለምሳሌ የሱፐር ኢጎ የሆነው ሰው በእነዚህ በአራቱ ምሳሌ በነግራችሁ በአራቱ ምክንያቶች ማሰብ የማይፈልግ ሰው ምንድነው የሚያረገው ይሄ በጣም ትክክል ነው ወይ ማህበረሰቡ ጋር በጣም ያተጠጋ አስተሳሰቡ ይሄ ስርዓቱ እንደዚህ መሆን አለበት ለሚል ሰው እና ለሚፈርጅ ሰው ምን ያረጋል እነዚህ ነገሮች ማለማሰብ ነው ይላል ምን እነዚህ ኮ ይሄ ብዙ የሚባል ለምሳሌ ስምንተኛውሽ በቃ አሁን ስምንተኛውሽ ምን ማሰብ ያስፈልጋል አሁን ጊዜው ነው ምናም ብሎ ያልፈዋል ማለት ዳይምሮው ያንን ምክንያት ይሰጣዋል ወይ ደግሞ በጣም ሚክድ ደግሞ ሰው አይሂን አላየውም አልሰማውም እኛ ጋር የለም እንደዚህ የሚባል በቃ እዚ የለም እኔ ይሄን ነገር አልቀበልም እኔ አልሰማሁም እኔ ውስጤም ሊቀበሉ አይችልም እንደዛ ነገር አለ እንዴ ብሎ እንዳልሰማ እንዳላየም ደሞ ይሆናል አሁን በተለይ ይሄንን ብዙ ጊዜ በጣም እኛ በጣም ከባድ ታቡ ወይም የማይነገሩ ከባድ የሆኑ የግብረሰዶም የሆኑ ከግብረሰዶም ጋር የተያዙ ሐሳቦች ሲነሱ ብዙ ሰዎች በጣም ይከብዳቸዋል ያንን አይምሮአቸውን ፕሮሰስ ሊያረግ በቃ ለማሰብ ራሱ እንዴት ሆኖ ምን በቃ እና ቢክዱት ነው የሚሻል በቃ እኔ አላየም አልሰማው አልፈልግም በቃ አንደኛ ወይ አልፈልግም ይሉታል ወይ ደግሞ የለም አይ በቃ የለም በቃ መካዲሽ ይቀላቸዋል ሌላ ነገር ሆኖ ነው ቢሉ ይቀላቸዋል እና ይሄን እና ያለን ከዛ ፕሮጀክት ደግሞ የሚያርጉት ምንድነው ሌሎች ነገሮች ላይ ወይም ደግሞ ሌላውም እንደዚህ ነው ብለው ይፈርጃሉ ምን አሁን ሁሉም እንደዛ ነው አሁን ማን ጤነኛ አለ ብላችሁ ነው ሁሉም እንደዛ ነው በጣም በተለይ ከትላልቅ ሰዎች እንሰማለን ይመስለኛል ምን አሁን ሰው አለ ብላችሁ ነው ሁሉም አንድ በሆነበት ወይም ደግሞ ግንኙነት ላይ ስንጣላ ሴቶች ወንዶች ስንጣላ በቃ ሁሉንም ወንድ አንድ ነው የምናረገው ምን የትኛው ወንድ እንላለን ሴ ወንዱም ደግሞ የትኛዋ ሴት ምን ሁሉም አንድ አይደሉ እንላለን በቃ ወደዛ እናረጋል ለምንድነው ለአይምሮአችን ረፍት ለመስጠት ማለት ነው ከዛ ምክንያት ደግሞ እናስቀምጣለን የሚሆን ምክንያት በቃ አሁን እንደዚህ ስለሆነ አይምሮአችን የሚፈልገውን ምክንያት ደግሞ እናስቀምጥለታለን እና በእነዚህ አራት ምክንያቶች ሱፐር ኢጎም ቢሆን ያወርደዋል የነበረውን በጣም ውጥረት ወይም በሐሳብ መወጠር በሁለት ሐሳቦች መወጠር ያቀዘቀዘውና ወደ አንዱ ይገባል ማለት ነው በቃ ሱፐር ኢጎ ሆኖ ይቀጥላል ወይ ደግሞ አይዲ ሆኖ ይቀጥላል አለበለዚያ ኢጎ ያረጋዋል ባላንስ ሆኖ ደግሞ በሶስተኛው ከሁለቱ የተመጣጠነ ደግሞ ማንነትን አስተሳሰብን ድርጊቶችን ይፈጽማል ማለት ነው ወይም ባህሪን ያሳያል ማለት ነው ስለዚህ በተቻለ መጠን ሁለቱንም ያቀፈ ከሁለቱም የተውጣጣ ሰው መሆን ያለብን ወይም በዛ ነው አይምሮአችንን መቃኘት ያለብን ግን
أهونم بزود تشاتن بوا كولد تو للنورك إن شاء الله ويا بتأم سوبر يقولي ويا عادي للنورك إن شاء الله زي النسون اللي تارجن مع الناس إن شاء الله نميلون اللي ثم ملص إن شاء الله نميل ترمو يثلا يه الصابوتشن يعني سانسلا من نورا مدقة قف الزالي مما مارن إن شاء الله مالتنو سلازي يزاري ومجمروك في لجزياتشن بزيابك قال አብራችሁኝ ስለተከታተላችሁ በጣም አመሰግናለሁ አሁንም ላይክ አድርጉን ሰብስክራይብ አድርጉን ደሞ በሚቀጥለው ጊዜ ሌላ የማንነት እንደዚሁ ሌላ ክፍል ደሞ አንድ ሐሳብ ደሞ አንስቼ ማንነታችን ላይ የሚረዳንን ነገር እንነጋገራለን እንዲሁም ደሞ ብዙም ብቻም ሳይሆን ሌሎችም ደሞ ክፍሎችን ምዕራፎችን ስለ ፍቅር እንዳልነው ስለ መክሊት ስለ ገብረገብ ደሞ እነሱም ራሳቸውን ይቻሉ ክፍለ ጊዜዎች ናቸው እነሱም ላይ ደሞ ምዕራፎች አንስተን እናወራለን አብራችሁ ስለ በራችሁኝ ስለቆያችሁ አመሰግናለሁ ቤተሰብ ስለሆናችሁ በጣም አመሰግናለሁ ኮሜንት አድርጉልኝ የምትስሉትን ሐሳብ ስጡኝ መልካም ጊዜ ይሁንላችሁ ቻው